አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጀነት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ይቅርታ ድምጼ ትንሽ ያዝ አድርጎታል፣ ይቅርታ። ዛሬ ይዤላችሁ የመጣሁት ገብሳ አብያት ነው። እኔ የነጭ ሩዝ አሰራር በስጋ የነጭ ሩዝ አሰራር ነው የምንሰራው። አሁን ያው እንደምታዩት ስጋውን እየጨመርኩኝ ነው። ሶስት አባ ሽንኩርት ተጠቅም ያለው ቀይ ሽንኩርት፣ እንደዚሁም ደግሞ አራት አባ እንደምታዩት ነጭ ሽንኩርት። ከዛ በመቀጠል በጎን ውሃ ፍልቻ አለውን ይህን እንትን እያልኩ ማለት ነው። ወረቀት ጋር ነው፣ ቀረፋ፣ ዝንጅብል፣ የደረቀ ዝንጅብል እና እነዚህ ሄል፣ ምስማርና ቁንዶ በርበሬ ናቸው። አሁን ይህን የፈላውን ውሃ እናደርጋለን። አንድ ሊትር ከግማሽ የሚሆን ያክል ነው የተጠቀምኩት ማለት ነው። ይህን እንደዚህ ካደረግን በኋላ እሳት ላይ እናደርገዋለን። መካከለኛ የሆነ እሳት ላይ እናደርጋለን። ጊደር ጠቅጦ ካለን በጣም አሪፍ። ለ45 ደቂቃ ያክል እንተዋለን። በደንብ ክድ እናድርገን ድምጽ ማውጣት ሲጀምር 45 ደቂቃ ያክል እናስባለን ማለት ነው። ዝም ብሎ ደግሞ ማንኛውም ብረት ድስት ከሆነ ጊዜ ይወስዳል። ያው እያያችሁት ብታደርጉት ይመረጣል። ከአንድ ሰዓት በላይ ይወስዳል እና ያው እንደምታዩት ይህንን እሳት ላይ አድርጌዋለሁኝ። ይህንን አሁን እንደዚህ ካደረግኩ በኋላ ይኸው እየፈላ ነው። አሁን ጨው ጨምራለሁ። አሁን ያልሞላ የሻይ ማንኪያ ተጠቅም ያለው ጨውን፣ ያው እንደ ፍላጎታችሁ ነው ይሄ። እዛ በመቀጠል እንከድነዋለን። ከድነ ለተወሰነ ጊዜ ያው እንዳልኳችሁ ለ45 ደቂቃ ያክል እንተወዋለን። ለ45 ደቂቃ ያክል ከተውን በኋላ ያው አሁን በጎን ደግሞ የሚያስፈልገውን ክሽነን እናዘጋጃለን። አንድ አባ ሽንኩርት ተጠቅም ያለውኝ እሱን ያው ደቃቅ አድርገን ከከከት እንከትፋለን። ያው እንደምታዩት ደቀቅ አድርገን ነው የምንከትፈው። ያው እንደዚህ ከከተፍን በኋላ ዘይቱ እንደምታዩት እሳት ላይ አድርጌው ሞቋል። ሽንኩርት ነው የጨመርኩት፣ ለዛ ነው። ዘይታችን እስከሚሞቅ ድረስ መጠበቅ አለብን ማለት ነው። ይቅርታ ግን ድምጼ በጣም ተቀይሯል፣ ለዛ ነው። እና ይህን ሽንኩርታችንን እያበሰልን አሁን የጨመርኩት ነጭ ሽንኩርት ነው፣ የተፈጨ ነጭ ሽንኩርት። እኔ እንደዚህ እናቀላቅለዋለን እዛው ቆም ብለን። ይህ እንደዚህ እያማሰልን ብዙ ምርቅን አንሄድበት። ነጭ ሽንኩርቱ ደቃቅ ስለሆነ ይይዛል። እዛው ቆም ብለን መቀላቀል አለብን፣ ማብሰል አለብን። ከዛ ይሁ እንደምታየው ነጭ ሽንኩርቱ ይይዛል እና ያው እንደዚህ ካደረግን በኋላ ኩዝበራ ቆርጫለሁኝ ወደ በጎን። ይህ እንደምታየት ይህ ኩዝበራ ተጠቅም ያለውኝ ይሄኛው የምታዩት ቅጠል ደግሞ ነአነአ ነው። ነአነአ መቅረቢያ ነው የተጠቀምኩት። አለመጠቀም ትችላላችሁ፣ ግዴታ አይደለም። ያው እኔ ስለፈለግኩት ነው። እንደዚህ ካደረግን በኋላ ያው ነአነአውን ያደረግኩት ጣዕም ይሰጠዋል። አላቅም፣ ያው የሁሉም ፍላጎት የተለያየ ስለሆነ እዚህ ጋር የተጠቀምኩት ደግሞ አንድ ማንኪያ የቲማቲም የተፈጨ ቲማቲም
ሳልሳ ማለት ነው። ማጁን ጠማጥም አንድ ማንኪያ ተጠቅም ያለውኝ ቅመማ ቅመም እንጨምራለን። ከሙን፣ ፍልፍል አስወጥ፣ ከሙንና ቁንዶ በርበሬ፣ የተቀላቀለ ቅመምና የዶሮ መረቅ ነው የተጠቀምኩት። ይህን ካቀላቀለን በኋላ ደግሞ ዘባድ እናደርጋለን። ይቅርታ፣ አንድ ሀባ ዘባድ እንጠቀማለን ማለት ነው። እሱንም እንደዚህ አድርገን ከክሽናው ጋር እንቀላቅለዋለን። እንደዚህ ከቀላቀልን በኋላ ዶሮ ማነው ይቅርታ ስጋውን እናደርጋለን። ያው በጎን የጣድ ነው ማለት ነው። ያው 45 ደቂቃ ሆኖት አውጥቼ ነው። ያው እንደምታዩት ስጋውን ጨምር ያለውኝ ከዛ በመቀጠል እንደዚህ ካደረግን በኋላ ሩዛችንን በጎን እንቀቅላለን ማለት ነው። አሁን ይህን እንደዚህ እያደረግን ማለት ነው። ሩዛችሁንም እንደፍ እንደምትፈልጉት ያው እንደ ቤተሰባቸው ብዛት መጠን መጠቀም አለባችሁ። ያው ይህን እንደዚህ ካደረግን በኋላ ይሄው የስጋው መረቅ ነው እንደምታዩት። ሩዙን እኔ 3 ኮብ ነው የተጠቀምኩት። በዛው በስጋው መረቅ ሩዙን እናደርጋለን ማለት ነው። ሩዙ እንዲበስል እናደርጋለን እዛው። እንደዚህ አድርገን ሩዙ ያው ሩዙ እንደዚህ ካቀላቀልን በኋላ ቢያንስ ለአንድ አስር አስራ አምስት ደቂቃ ያክል እንተዋለን ማለት ነው። በደንብ መብሰል የፈለገ ከዛም በላይ ማድረግ ይችላል። በሰል ያለ የሚወድ ማለት ነው። እና ያው እንደምታዩት ይሄን አብስዬ ነው። ቅድም ከሰራ ነው መቁሎ ላይ ነው አሁን ሩዙን የጨመርኩት ማለት ነው። መቁሎ እዛው እያለ ሩዛችንን ከላይ ላይ እንደፋለን ማለት ነው። ያው እንደምታዩት አሁን መቁሎ ከታች ነው ያለው፣ ከብረት ድስቱ ታች ማለት ነው። እና ይሄን ሩዛችን እንደዚህ ካደረግን በኋላ የምናደርገው ምንድን ነው? ሙያተል ወርድ የሚባል አለ፣ የአበባ ውሃ ነው። እሱን እንጠቀማለን። ጋሌለም ግዴታ አይደለም። እሱን ቢያንስ በምንድን ነው እንደምታዩት ማለት ነው አንድ ፍንጃል ያልሞላ ተጠቅም ያለውኝ ይህንን ዙሪያውን አድርገን እንደፈዋለን። ዙሪያው እንደዚህ ካፈሰስንበት በኋላ ከዚ ይህንን እንደዚህ ከጨመርን በኋላ በስ ትንሽዬ ነው እንትን ሩዝን ወደ አውድ ገልበጥ የምናደርገው ምንድን ነው ሽታ እንዲያመጣለን ነው። ከላይ ላይ ስለሆነ የደፋ ነው ሩዙን እንዲቀላቀልልን ነው። ያው እንደምታዩት 3 ሀባ እንቁላል ተጠቅሜያለሁኝ። ያው እንደዛ ካደረግን በኋላ መጨረሻ ላይ የሚመስለው እንግዲህ ይህን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። የጀኑ ዩቲዩብ ቤተሰብ የነበራችሁ እስካሁን ለነበረን ጊዜ ከልብ ከልብ አመሰግናለሁ። አዲስ መጪዎችንም ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። ያው እንደተለመደው ሰብስክራይብ በምታደርጉ ሰዓት የደውሏን ምልክት ሰረዝ እስከምታመጣ ድረስ የደውሏን ምልክት መጫናችሁን አትርሱ። አዳዲስ ቪዲዮ በምለቅ ሰዓት ቀጥታ እንዲወርድላችሁ ማለት ነው። አስተያየት ኮሜንት ምናምን ነገር ካላችሁ ከታች ከኢንቦክስ ላኩልኝ። ብርታት ስለሚሆነ ማስተካከል ያለብኝንም ነገር እንዳስተካክል
መበረታታት ያለበትም ነገር እንድበረታታ በእናንተ እይታ ያለውን ሁኔታ አስተያየታችሁን አትንፈጉኝ ይላለሁኝ። የኔ ቤተሰብ እዚህ መድረስ በእናንተ ጥረት ነውና አሁንም ጥረታችሁ አይለኝ ይላለሁኝ። ስለተከታተላችሁኝ በጣም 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 አመሰግናለሁኝ። እንግዲህ ያው እንደተለመደው የቀጣይ የቪዲዮ ሰው ይበለን። መልካም ጊዜ ይሁንላችሁ። ራሳችሁን ጠብቁ። ቻው።